ኃይል ይገለጣል ብሉስ። ይሄ ኃይል ያው ሁላችሁም እንደምታውቁት የመብራት ኃይል አይደለም ወይም የዚህ ምድር ኃይል አይደለም የመለኮቱ ዓለም ኃይል ነው። ኃይል ካልወጣ ለእናንተ ምንም ነገር አይሆንም ወይም ምንም አትቀበሉም ማለት ነው። እግዚአብሔር ደግሞ ከመለኮቱ ዓለም ወይም ከማይታየው ከብርሃኑ ዓለም ከመንፈሱ ዓለም ወደሚታየው ዓለም ኃይሉን የሚገልጥ አምላክ ነው። ኃይሉን ለመግለጥ የማይቆጥብ አምላክ ነው። እግዚአብሔር ኃይሉን በመግለጥ ውስጥ ደስ ይለዋል። እስኪ አንድ ሰው አሜን ይበል። እዚህ ኃይማኖት የለም። ኃይማኖት ውስጥ ኃይል ተገልጦ አያውቅም። እግዚአብሔር የሚሰራ አምላክ ነው። እሱን ደግሞ ኃይማኖት ማድረግ አይቻልም። ኃይሉ የቱጋ ነው ካላችሁ ደግሞ የእግዚአብሔር ኃይል ያለው የእግዚአብሔር ክብር ውስጥ ነው። እግዚአብሔር ይባረክ። እንግዲህ ፓርት 2 ነው። ኃይል ይገለጣል ብሎ እስቲ እግዚአብሔር ይባረክ። አሜን። ሲያንድ ሰው ኃይል ይገለጣል ይበል። ሁለተኛው ክፍል ነው ግን እንደዚህ ስሙ። የእግዚአብሔር ኃይል እንዲገለጥ የምትፈልጉ ሰዎች እግዚአብሔር አምላክ የተባረከ ይሁን። በረከት የምትፈልጉ፣ ፈውስ የምትፈልጉ፣ ብዙ ጥያቄ ያላችሁ የእግዚአብሔር ኃይል ለእናንተ ካልተገለጠ ወይም ወደናንተ ካልመጣ መልሳችሁ አልመጣም ማለት ነው። ይስማን። እግዚአብሔር አምላክ ምን ይገልጣል? እስኪ ኃይል ይገልጣል በሉ። እዚህ ሲመሰክሩ ያያችኋቸው ሰዎች በጠቅላላ ኃይል ወጥቶላቸው ነው። እስቲ ኃይል ይውጣ በሉና ጮሁስ። ይሄ ኃይል ያው ሁላችሁም እንደምታውቁት የመብራት ኃይል አይደለም ወይም የዚህ ምድር ኃይል አይደለም። የመለኮቱ ዓለም ኃይል ነው። ኃይል ካልወጣ ለእናንተ ምንም ነገር አይሆንም ወይም ምንም አትቀበሉም ማለት ነው። እግዚአብሔር ደግሞ ከመለኮቱ ዓለም ወይም ከማይታየው ከብርሃኑ ዓለም ከመንፈሱ ዓለም ወደሚታየው ዓለም ኃይሉን የሚገልጥ አምላክ ነው። ኃይሉን ለመግለጥ የማይቆጥብ አምላክ ነው። እግዚአብሔር ኃይሉን በመግለጥ ውስጥ ደስ ይለዋል። እስኪ አንድ ሰው አሜን ይበል። ኃይሉ የቱጋ ነው ካላችሁ ደግሞ የእግዚአብሔር ኃይል ያለው የእግዚአብሔር ክብር ውስጥ ነው። አቤት። ምን ውስጥ ነው? የእግዚአብሔር ክብር ውስጥ ነው። ክብር ለጌታ ይሁን። አሜን። የእግዚአብሔር ክብር ደግሞ እንደ እግዚአብሔር ቃል ብዙ አለ የሚገለጥበት መንገድ። እየሰማችሁ ነው? ክብሩን የሚገለጥበት መንገድ ከገባችሁ ወደዳችሁም ጠላችሁም ኃይል ይገለጣል። ወዲያው የምትፈልጉትን ፈውስ መልስ ጨብጣችሁ ትወጣላችሁ። አሜን። ኢየሱስ ይባረክ። እዚህ ኃይማኖት የለም። ኃይማኖት ውስጥ ኃይል ተገልጦ አያውቅም። እግዚአብሔር የሚሰራ አምላክ ነው። እሱን ደግሞ ኃይማኖት ማድረግ አይቻልም። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አንዳንዶቹ የእምነታችሁ መጠን ኃይል ተዘጋጅቶ እንዲጠብቃችሁም ሊያደርግ ይችላል። መጽሐፍ ቅዱስ የሉቃስ 12ቷ ያቺ ደም የሚፈሳት ሴት ኃይሏን የሰራችው እቤቷ ሆና ነው። እቤቷ እንዲህ አለች፣ እኔ ብሄድ የልብሱን ጫፍ ብነካ እፈወሳለሁ ብላ ነበርና ይላል መጽሐፍ ቅዱስ ሲናገር። አሜን ነው። የት ነው የመጣችው? ፕሮግራሙ ላይ ኢየሱስ የሚፈውስበት ቦታ ከመምጣቷ በፊት if I go there ነው ያለች። እዛ ብሄድ ከዛ ደግሞ የመንካት እድል ቢገጥመኝ እፈወሳለሁ። እንግዲህ ለብዙ ለ14 ዓመት ደም ይፈሳት ነበር ነው የሚሉ። ባሏ ትቷት ይሄዳል፣ ምክንያቱም she is bleeding ሁል ጊዜ ነው የምትደማው።
ገንዘቧ ለባለ መድኃኒቶች ሁሉ ከስራ ነው የሚለው ሺ ትራይ ቤስት ሁሉንም ነገር ቀድሞ እንደማችን እንደመሰከረው ጠንቋይ ቤት እጄ ነበር ጸበሌ እጄ ነበር ሐኪም አልቀረኝም ነገሩ ግን መሳቂያ ከመሆን አላተረፈኝም ሰውነቴ ያለቀ ሄደ ዘ ሞመንት እዚ ሲመጣ ኃይል ወጣ ያለ ነው በሌላ አባባል እስኪ አንድ ሰው አሜን ይበል ባካችሁ አያችሁ እሷ እንደዚህ ብላ ነበርና ቦታው ላይ ስትደርስ ኃይሏን የሰራችው እቤቷ ነው ከመጣች በኋላ እንኳን አይደል እንደምትፈወስ ያመነችው እቤቷና ነው ያሰላሰለች ቆይዛ በሄድ ባኖይንቲንግ ቲቪ ቻናል መታዩ ፈውሳችሁን እቤታችሁ ሰርታችሁት መምጣት ትችላላችሁ አሜን ይስማል አሜን ግዴ ለምናንተ አሜን በሉላችሁ ያዩ ስለሆነ አሜን አሜን ፈውሳችሁን እቤት ከሰራችሁት ቦታው ላይ ስትደርሱ የሚሰጣችሁ ነገር ሌላ አይደለም ወይ ሌላ መስተንግዶ አይደለም በቃ የተዘጋጀ ኃይል ያገኛችኋል ዛሬ እዛ እሄዳለሁ ብላችሁ አገር አቆራርጣችሁ የመጣችሁ እዛ እሄዳለሁ ብላችሁ ስትናገሩ እዚ የተዘጋጀ ኃይል አለ የተዘጋጀልሽ ኃይል አለ እግዚአብሔር ከሱ ጋር አሁን ያገናኝሻል ይላልኩ ክብር ለጌታ ይሁን ስለዚህ አንቺ ኃይል የምታሶጭበት ወይም ኃይል የምናሶጣበት መንገድ ያለው እጃችን ላይ ነው እስኪ አንድ ሰው አሜን ይበል አሜን ዛሬ የእግዚአብሔር ክብር ይገለጣል አሜን አንዳንዶቻችሁ ብዙ ጊዜ curse breaking program አለ ታቃላችሁ መርገምን የመስበር ፕሮግራም እግዚአብሔር ሲናገረኝ አረጋለሁ አንዳንድ ጊዜ ግን እናንተ አሁን የተያዛችሁበት በሽታ ወይም ችግር የእግዚአብሔር ክብር መገለጫ ሊሆን ይችላል አሜን ዮሐንስ ወንጌል ምዕራፍ 9 ላይ ይህ ዕውር ሆኖ እንዲወለድ ማን ነው ኃጢአት የሰራ ብለው ጠየቁት ይላል ጌታን ከልጅነቱ ጀምሮ ምን ነበር ዕውር አይ ማን ኃጢአት የሰራው ጌታ ኢየሱስ ሲመልስ እንዳለ እሱ ወይም ወላጆቹ ኃጢአት አልሰሩም ነገር ግን አለና የእግዚአብሔር ክብር እንዲገለጥ ይሆናል አንዳንዴ በሽታሽ እርግማን ላይሆን ይችላል የእግዚአብሔር ክብር መገለጫ አይ ኢየሱስ የተባረከ ይሁን ዛሬ ለአንድ ሰው ቃል እናገራለሁ የእግዚአብሔር ክብር መገለጫ የሚሆን የጌታ ኃይል ይገለጣል በላያችሁ ላይ እግዚአብሔር አምላክ ዛሬ በእናንተ ላይ ኃይሉን ያሳልፋል አሜን የተያዛችሁበት የትኛውም ነገር ከላያችሁ ላይ ይነሳል አሜን እስኪ አንድ ሰው ጮሆ ይነሳል ይበል እግዚአብሔር ክብሩን ሲገልጥ ውስጡ ምን አለ ኃይል አለ እስኪ አንድ ሰው ጮሆ ዛሬ ጌታ ሆይ ይበል እስቲ ባካችሁ ክብርህን በኔ ላይ ግለጥ ሃሌሉያ እስኪ አንድ ሰው ጮሆ ሃሌሉያ ይበል እግዚአብሔር አምላክ ክብሩን መግለጥ ደስ ይለዋል እግዚአብሔር ራሱን ዲሞንስትሬት የሚያረጋው ራሱን የሚገልጠው ራሱን ለሰዎች ለፍጥረቱ ዓለም የሚያሳየው ኢቭን ለእግዚአብሔር ጠላቶችም የሚያሳየው በኃይሉ ነው ይስማል በምኑ ነው በኃይሉ ነው አንድ ሰናክሬም የሚባል ንጉስ ነበረ መጽሐፍ ቅዱስ እንደሚነግረን በነገስት መጽሐፍ በዜና መጽሐፍም ላይ እንዲሁ ይሄ ሰው ብዙ አገሮችን አንበርክኳል የብዙ ጦረኞችን ጦር ሰብሯል ኃያላን እንደሚባል አገር ነው እና እስራኤል እንዲገብሩ እስራኤል እሱ የሚጠይቀውን እንዲያደርጉ ሰናክሬም ጠየቀ ይላል አለበለዚያ እስራኤልን አፈራረሳታሉ እግዚአብሔር ምን ይወዳል ብያቸዋለሁ ኃይሉን መግለጥ ይወዳል ለዚህ ነው መጽሐፍ ሲነግር ኃይል ብዙ ሲሆን ጠላቶች ምን አሉብ ዋሹብ የሚለው የእግዚአብሔር ኃይል እስቲ ብዙ ነው በሉ
ድምጻቸው አይሰማም። ኃይል ብዙ ነው በሉ እስቲ። ከኔ ጋር ናችሁ? ከኔ ጋር ናችሁ? በደንብ ስሙ። ስለዚህ የዛተው ሰናክረም የሚያደርገውን ነገር ከማድረጉ በፊት ሕዝቅያስ የሚባል በጊዜው የነበረው ንጉስ ከሰናክሬም የተላከውን ደብዳቤ በእግዚአብሔር ፊት በቤተ መቅደስ በኢየሩሳሌም ገለጠ ይላል። ለእግዚአብሔር እጅግ ፈርቶ ነበርና እግዚአብሔርም እንደዚህ አለ፣ አትፍራው። አንድ ሰው አሜን አላለም? በመጣበት መንገድ መጣበታለሁ፣ ባፉ ሉጋም አገባለሁ አለ እግዚአብሔር። ጂሰስ ምን እያለ ነው? አይ ካን ዲሞንስትሬት ዘ ፓወር የተዛተባችሁ በጠንቋይ ሶስት ቀን አታልፉም፣ እቺን ዓለም አታልፉም። ሟርት ድግምት ያስጨነቃችሁ የምስራች ዛሬ እግዚአብሔር እሱ ጠላቶቻችሁ በመጡበት በዚያው መንገድ እግዚአብሔር ይመጣባችኋል። አሜን በሉ። ጠንቋይ ይዝታል፣ ታውቃላችሁ። ሟርተኛ ይዝታል፣ ደጋሚ ይዝታል፣ ችግር የለም አለ። በአፉ ሉጋም ሉጋም የገባበት ፈረስ እንዴት ነው የሚሆነው ታውቃላችሁ? የፈረስም የበቅሎም መግሪያው ምንድን ነው? ሉጋም ነው። ሉጋም አፉ ላይ ያስገባችሁለት ፈረስም ይሁን በቅሎ ወደዛ መሄድ ቢፈልግም በሉጋሙ ነው። አማጁ ቭራካሲያ ፖራማዲያ ስታጣምመው እንዲህ ሊሄድ እየፈለገ እንደዚህ ነው የሚሄደው። በጠላቶቻችሁ አፍ ላይ እግዚአብሔር ዛሬ ሉጋም ስማይ፣ ምን ማለት እንደሆነ የያዘ በሽታ የያዘ ችግር ጉድጓድ አስቆፍሮልሽ ሊሆን ይችላል። ጠላት ጉድጓድ እያሳየሽ ነው፣ በሐኪም መረጃ በተለያየ ወደ ጉድጓድ እየቀረብሽ ባለች በዛ ሰዓት እግዚአብሔር በጠላትሽ አፍ ላይ ሉጋ ማስገባ ማለት አንከብክቦ ሊወስድሽ ገደል ከመድረሱ በፊት በሉጋሙ ይቀይረዋል ማለቴ ነው። ጂሰስ አንድ ሰው አሜን አላለም? የእግዚአብሔር ቃል የሚነግረው እንደዚህ ነው። ይኸውልህ ሊገልህ ያለ ሊሰብር ያለ ሊያስቆም ያለ ጠላት ዛሬ ሉጋም ይገባል። እግዚአብሔር ወደ ወደደው ይነዳልሻል። አንድ ሰው አሜን ይበል። በልናይ ኢየሱስ ይባረክ። አባ በሉ እስቲ፣ በጠላቴ አፍ ውስጥ በሉ እስቲ ሉጋም ክተትበት በሉት። እስከ ዛሬ ሉጋም የሌላቸው ጠላት የሚያሳድዳችሁ ሌሊት እንዳትተኛ ከፈለገ ጠላት ሌሊት መጥቶ ሙሉ ሌሊት አያስተኛ የለውም፣ አልገባም። ዛሬ ሃሌሉያ! ባፉ ሉጋም የገባው ጠላት ያሰበውን መፈጸም አይችልም። እስኪ አንድ ሰው ጮሆ አይችልም ይበል። አንተ ጠላቴ በል አትችልም በሉ። ሊያስቅብሽ እዚህ የመሰከሩ ሰዎች ጠቅላላ ለሞት ቀርበው አንዳንዶቹ ምን እንሆናለን ብለው ሲያስቡ እግዚአብሔር መጥቶ በአፋቸው ሉጋም አስገባ ጠላታቸውን። ከዛ ዞር ሲያደርገው አፋቸው ላይ ምስክርነታቸው ተቀየረ። ድሮ እሞት አለው የሚሉ ሰዎች ዳንኳሉ። ሃሌሉያ! ድሮ ወዮልኝ ያሉ ሰዎች አሁን አፌ በጠላቶቼ ላይ ተከፈተ አሉ። ለምን ቢባል እግዚአብሔር በጠላታቸው አፍ ውስጥ ሉጋም አስገብቶን። እዚህ እጆቻችሁን ዘርጉ። እዚህ ሆናችሁ ከየትም ከምስራቅም ከደቡብም ከሰሜንም ከምዕራብም ከየትኛውም የኢትዮጵያ ጥግኑ እግዚአብሔር እዚህ ሆናችሁ እግዚአብሔር አሁን በዚህ ሰዓት በጠላቶቻችሁ አፍ ላይ ሉጋም አስገብቷል። ሄይ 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 ግሎሪ ቱ ጋድ። የእግዚአብሔር መንፈስ የጌታ መንፈስ ነው። አትሄድም ሲልህ እስኪ ትሄዳለህ ሲልህ እንዴት እንደሆነ አይቅም ሄዳለህ። ለምን ሲባል
ስለ ሉጋም ያልገባችሁ ሰዎች ወጣ በሉ እኛ ሰፈር ጋር ያለ ወደዚህ ነው የምትሄደው ወደ ቀበሌ 1 ብሎ ፈረሱን ኖ ወደ ቀበሌ 3 ነው የምትሄደው ይወላችሁ እግዚአብሔር ሊጠርጋችሁ ያለው ንፋስ እንኳን ሉጋም አስገብቶ ይቀይረዋል አንድ ሰው ጮሆ አትችልም ይባል ጠላቴ ሆይ በሉ በኔ ላይ አትችልም አትችልም አይችልም አይችልም ያባቴ መንፈስ ሉጋም ሉጋም ያስገባለታል ዛሬ እንደ ሕዝቅያስ ለቅሶ ያላችሁ ሕዝቅያስ ወዮልኝ ብሎ ነው ሙሾ ነው ይወርዱ ወገቡን ነው ያሰረው ለሐዘን ነው የተቀመጠው ማቅ ነው የለበሰው ተነሳለው አትፍረዋል እኔ ማረገው እንዲሰብረዋል አነሷሉ አይደለም ባፉ ሉጋም አገባለዋል ዛሬ አዲስ ታክቲክ ነው እግዚአብሔር እየሰራ ያለው ያው እሰብረዋል አነሷሉ ምናምን አይደለም እግዚአብሔር በጠላቶቻችሁ አፍ ላይ ሉጋም ይገባል አሜን እግዚአብሔር ጠላቴን ይነዳዋል በለኝ ባክ ይነዳላል አሜን ተባረክ አባቴ ዋይ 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 ያንተ አምላክ ያንቺ አምላክ እህቴ ኦ የኛ አምላክ ጠላቶቻችን ከፈለገ ይሰብራቸዋል ከፈለገ ያቃጥላቸዋል ከፈለገ ያጠፋቸዋል ከፈለገ ደግሞ ይነዳቸዋል አሜን ጠላት መነዳት ከጀመረ ዳይሬክሽን መቀየር ግዴታው ይሆናል አቤት አሜን ይቀይራል አሜን ፈልጎ ነው ፈረስ ፈልጎ ነው በቀኝ ጥፍ የሚለው አይደለም ነጁ ባፉ ሉጋም አስገብቷል ወደ ፈለገው ነው የሚነደው ወደ ፈለገው ይነደዋል ኦኬ ከዛ ሰናክሬም ምን እንደሆነ ልንገራችሁ ሰናክሬም he has a lot of soldier በጣም ብዙ ወታደሮች አሉት 180 ሺህ የሚሆን ወታደር አለ በሱ ነው ብዙ ሰው ሳይሆን አገር ነው የሚያንበረክከው እና እግዚአብሔርን ስለየቱ እግዚአብሔር ነው ያንተ ነገር እዚ እንዴት ብሎ ነው እኔን የሚያስጥለው ምናምን የሚል ሰው ነው ስንት ወታደር ይዞ እ አው ሰናክሬም መጣ ይላል እንደልማዱ ግንያቱም ሕዝቅያስ አልታዘዝ ብሏል መጥቶ ስሙኝ በደንብ ስሙ በደንብ ስሙ listen listen ያው የሆነውን ነገር ባፉ ሉጋም አገባለሁ ማለት ምን ማለት እንደሆነ መጥቶ አጠፋለሁ ነው ያለው አፈርሳታለሁ ነው ያለው አንድ ሰው አይደለም ከተማው አንዳ ለእስራኤልም አጠፋታለሁ ነው ሲመጣ በዛ ከተማው ውስጥ ገብቶ the next day በሚቀጥለው ቀን ለማጥፋት ነው የሚፈልገው የሚገርመው ነገር ግን ሰናክሬም ከነ ወታደሮቹ አንድ ለሊት ተኝቶ ሲነሱ ከመካከላቸው የተነሳው ሰናክሬም የሚባለው ብቻውን ነበር 100 ምናምን ሺ የሚሆኑት ወታደሮች በአንድ ለሊት ጸጥ አሉ ነው የሚለው አንዳንድ ጊዜ የጠላቶቻችሁን ትምክት እግዚአብሔር እንደዚህ ያራግፋል ሰናክሬም ለምን ታበ የካላችሁ 100 ምናምን ሺ ወታደር ይዞ ነው እግዚአብሔር ምን አረገ ይላል እግዚአብሔርም አንድ መልአክ ነው ላከሚለው he sent one angel መልአኩ ሰይፍ አንስቶ ቆራረጣቸው ገደላቸው አይልም ልክ የእግዚአብሔር መልአክ መጥቶ መሃላቸው ሲቆም በድን ሆኖ ነው የሚሉት አሜን ቃል አወጣለሁ አሜን ጆቻችሁን ላነሳችሁ ሰዎች ቃል አወጣለሁ አሜን
ጠላቶቻችሁ ዝተው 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 እገላታለሁ፣ አፈርሳታለሁ፣ አጠፋታለሁ፣ ቤቷን እንዳለሁ፣ በሽተኛ አረጋታለሁ፣ ቤቷን እንዲያረጋለሁ ብሎ ዝቶ ዝቶ ነገሩን ለመፈጸም ከቀጠረበት ቀን በፊት እግዚአብሔር በድን ያደርጋቸዋል። ጠላቶቻችሁ ዛሬ ተኝተው ለነገ አይነሱም። ዛሬ እግዚአብሔር አምላክ እንደዚህ ነው ያለኝ፣ እጆቻችሁን አንሱ፣ እንደዚህ ነው ያለኝ፣ የጠላቶቻችሁን ትምክት አራግፍ ዘንድ ጠላቶቻችሁ ከተኙበት አይነሱ። አንዳንድ ሰው ተኝቶ ነገ ጠዋት እንደሚነሳ እርግጠኛ ነው። በነገራችን ላይ ያለ እግዚአብሔር ፍቃድ መነሳት መብትህ አይደለም። ተኝተ ማታ 3 ሰዓት የሚሆን 4 ሰዓት ጠዋት እነሳለሁ ብለህ ላትነሳ ትችላለህ። እግዚአብሔር አምላክ ስሙ ይባረክ። አቤት የኛ ጌታ፣ ስንት ጊዜ ተኝተ ስትነሳ ተኝተ ስትነሳ አይተሃል? ባቅም መሰለ እንዴ? መነሳት በረከት ነው። እግዚአብሔር ግን ለጠላቶቻችሁ ዛሬ ቃል አወጣለሁ። ጠላቶቻችሁ እኩል ተኝታችሁ ጠዋት እናንተ ስትነሱ እነሱ አይነሱም እያለ ነው እግዚአብሔር። ለምን ቢባል እግዚአብሔር አምላክ በጠላቶቻችሁ ላይ ልጋም አገባለሁ ብለዋል። እስኪ አንድ ሰው ጮሆ የእግዚአብሔር ኃይል ይበል። አይ በገዥነት መኖር የሚፈልግ ሰው አለ እዚህ ውስጥ? በቃ በጠላቶቹ ላይ በኃይል መገለጥ የሚፈልግ ሰው አለ ወይ? ባለፈው እሁድ ሰምታችኋል ምስክርነት። ሴቲቱ 4 ዓመቷ ነው ካገባች። ሁሉ አላቸው፣ ልጅ የሚባል ግን የላቸው። ወጣት ነች። ለምንድን ነው ብላችሁ በብዙ መቶ ሺህ ብር የተደገመ ድግምት ማህፀኗን ሎክ አድርጓል። ሆስፒታል ስትሄድ እንትን ነው ፋይሎፒያን ቲዩቡ በግራና በቀኝ ያለው እንትኑ ዘር ስለማይዝ ተዘግቷል። እና የሆነ ነገር ስለሆነ ምናልባት ታይላንድ ምናምን ሄዳችሁ እንደው ከተቻለ እሱንም የሚሆን አይመስለንም ይላል ዶክተር። አንዱ ጋር ስትሄድ ደግሞ በግራ በኩል እንትኑ ሄዶ ልጅ እንዳይሆን ፍሬው እጢ ነገር እናያለን ይላል ደግሞ። ሁሉም የራሱን ማብራሪያ ይሰጣል። ምንም ማድረግ እግዚአብሔር ዶክተሮችን ይባርክ። አሜን በሉ። አሁን ከዶክተሮች አቅም በላይ የሆነ ኢየሱስ አለ ስንል ፉከራ ሳይሆን በምን አምነን ነው? በውጤቱ አምነን ነው። ከዛስ አለ ተባለ ተባለ። እዚህ ስትመጣ ሴቲቱ እላይዋ ላይ አንዲት እሷ የጠቀሰችው ስም አለ። በዛች ሴት የተደገመ ድግምት ነበረ። ሴቲቱ ደግሞ የራሳቸው ቤተሰብ አባል ብብቷ ውስጥ አስገብታ ቁልፉን ይዛ ቁልፉን እያስከረከረች ትስቃለች። እሷ ደግሞ በትላለች። በየሌሊቱ ማልቀስ ነው ስራዋ። ጌታ መጥቶ ድግምቱን ከላይዋ ላይ ሲያፈርስና መንፈሱ ለፍልፎ ማን እንዳረገ እንዴት እንዳረገ ሲወጣ የሚያስደንቀው ነገር ከአራት ዓመት በኋላ እንደውም ወንድሟ በኦርቶዶክስ እምነት ነው፣ አንቺ ካረገሽ እኔ ክሬን በጥሳለሁ አለ። ፉከራ ነው። ምን ቢሆን ጥሩ ነው? አስበጠሰችው።
ሃሌሉያ ጌታ ይባረክ ካራት አመት በኋላ አሁን 8ኛው ወሯ ነው ባለፈው እሁድ መጣ መስከራለች ደሞ ወልዳ ይዛ መጣ ተመስከራለች ምንም ችግር የለም እግዚአብሔር ዛሬ በጠላቶቻቸው አፍ ላይ ሉጋም ያስገባል አትወልጂም ሲልሽ ወልደሽ ታሳየዋለሽ አታልፍም ሲል አልፈ ታሳየዋለ አትሻገሪም ሲልሽ ተሻግረሽ ታሳየዋለሽ ለምን ካልሽ እግዚአብሔር ዛሬ ኃይሉን ይገልጣል አሜን በዙዛቻ እስቲ ጮህና አይሰራም ብሉ የኔ አምላክ ብሉ የታምራት አምላክ ነው the god of miracle የታምራት አምላክ የኔ አምላክ አመልኳለሁ ሚል ሶስቲ ብድግ ብሎ አሜን yes we worship god የታምራትን አምላክ እግዚአብሔርን እናመልከዋለን አሜን በለኛ እኔ ተረት አይደለም እየነገርኩ ያለው በየቀኑ መታየው ነገር ነው አሜን ዛሬም አንድ ነገር እናገራለሁ ለ8 አመት ኦኬ እንደዚህ እንትኑ በእንትና እንትኑ ጋር ጎዞሮ እንትን ጠቅስ ያረጋው እንትኑ ዝግት ብሎ ምናምን ተረት ይሰበራል ሌላ ነገር የለም አንድ ሰው ካመነ ዛሬ አማኝ ሰው አለ እዚህ ውስጥ የእንትኑ ምክንያት የሰው ማስረጃ እግዚአብሔር አምላክ ግን ኤልሻዳይ ነው ጀሆቫ ኤልሻዳይ ነው አሜን ጀሆቫ ሼማ ነው አሜን ጀሆቫ ሮሂ ነው አሜን ጀሆቫ ኤልጊቦር ነው አሜን ጀሆቫ ራፋ ነው አሜን ጀሆቫ አሜን ኤልኤሊዮን አሜን ያማልክቶች አምላክ አሜን እስኪ አንድ ሰው ሚ አሜን ይበል አሜን ጀሆቫ ኤል ሸዳይ ማለት እግዚአብሔር ሁሉን ቻይ ማለት ነው አሜን ጀሆቫ ራፋ ማለት እግዚአብሔር ፈዋሽ ማለት ነው አሜን ጀሆቫ ሮሂ ማለት God is my shepherd እግዚአብሔር እረኛ ነው ማለት ነው አሜን ጀሆቫ ጃይራ ማለት God is provider እግዚአብሔር ያቀርብልኛል ማለት ነው እስኪ አንድ ሰው በጀሆቫ ስም ጮሆ አሜን እግዚአብሔር ብዙ ስም አለው ዛሬ ያማልክቶች አምላክ ኤልኤሊዮን መጥቶ ያንቺን ነገር ይነካዋል ያንተን ነገር ይነካዋል የሚያምን ሰው ጮክ ብሎ አሜን ምነው ተከተለኝ ጠላቴ ከኋላ በላቴ ከኋላ በላቴ ከኋላ ተዋ ትከተለው አየሚለው ጠፋ አየሚለው ጠፋ ምን የተከተለ ነገር አለ እግዚአብሔር ዛሬ ባፉ ይስገባል ጠላቶችሽ አፍ ውስጥ ሉጋም ይገባል ይያልሽ ነው አሜን አላልሽኝም አሜን በይ ግድ የለም የተከተለ ጠላት ሊመርቅ አይደለም ደርሶብህ ሊባርክህም አይደለም ሊያጠፋ ነው እግዚአብሔር አምላክ ግን ሲከተል ሳለ ውሃው በላያቸው ተመለሰ አሜን ሰረገሎቻቸው ታሰሩ አሜን ወደ ጭንቅ ወደ ምጥ አገባቸው ነው የሚለው አሜን ዛሬ በጠላቶቻችሁ አፍ ላይ ሉጋም ይገባል አሜን አይ ፕሮፌሳይ ጆቻችሁን አንሶ በህይወት የተከተለ በኑሩ የተከተለ በእያንዳንዱ ነገር የተከተለ ለስኬት ብዙ ችግር ፊት ላይ ያስቀመጠ እግዚአብሔር አምላክ ሉጋም በኢየሱስም አንድ ሰው አሜን ብሎ ሉጋም ይገባል ሉጋም ይገባል አንድ ሰው ወደ ክብር ምን ነው እንደው ዛሬ ለኔም እንደዚህ በሆነ የምትሉ ሰዎች የምስራች ምን ነው እንደው እንዲ ጤናዬን የሚረብሸውን ጣላቴን ባፉ ሉጋም አስገብቶ ባሳፈረልኝ ምትሉ ምን ነው እንደው እዚህ ሄዳለሁ ስል ሁሉ ግዜ መንገዴን የሚዘጋውን
እንደው ምን ነው ባፉሉ ጋር ባስገባ የምትሉ? ምን ነው ያንን ጠንቋይ አላስተኛ ያለኝን ሰፈሬን መንደሬን የረበሸውን ያንን ሰላቢ? ኦ የምስራች! እዚህ ሆናችሁ እናንተ ሰፈር እዛ እናንቺ አንቺ ሰፈር ወንድሜ እናንተ ሰፈር እግዚአብሔር አምላክ ታምራት ያረገ ነው። የታሰረ ስራት ይበጣጣሳል። የሚያምን ሰው አሜን አሜን። ባፉሉ ጋም እንዲያገባልኝ መፈልገው ብዙ ጠላት አለኝ የሚል ሰው ያስገባልኝ። በቃ አያ አንተ የምትፈራበት ነገር ካለ የተለቀቀ ጠላት አለ ማለት ነው። እግዚአብሔር ደግሞ ይያለ ያለው ባፉሉ ጋም አገባሉ። የተለቀቀው ጠላት እንደዚህ መጥቶ ከሆነ ዞር ስትል የለም። ለምን ይባል? እግዚአብሔር ባፉሉ ጋም አስገብቶ መንገዱን ቀይሮታል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።